سلام سلام ودي ኢትዮኢንፎ ሚዲያ ተከታታዮች እንደምን አላችሁ ሁለት መረጃዎችን ይዘንላችሁ ቀርበናል የመጀመሪያው መረጃችን የጦር መሳሪያ ያለው ማንኛውም ተቋም ወይም ግለሰብ የማስመዝገብ ግዴታ እንዳለበትና ይህንንም በሁለት አመት ጊዜ ውስጥ ተግባራዊ ማድረግ እንዳለበት አዋጅ መውጣቱን ጠቅላይ አቃቢ ህግ ይፋ አድርጓል ሌላኛው መረጃችን በትላንትናው ምሽት በኦቢኤን ቴሌቪዥን ጣቢያ እንግዲህ አክቲቪስትና ፖለቲከኛ ጃዋር መሐመድና እንዲሁም ፖለቲከኛ ተወልደቱ አያሌው በአቶ ግርማ ጉተማ አወያይነት አንድ ፕሮግራም እንደነበራቸው ይታወሳል በዚህም ውይይቱ ከተካሄደ በኋላ የቴሌቪዥን ፕሮግራሙ ከተላለፈ በኋላ በማህበራዊ ሚዲያው የተለያዩ አስተያየቶች እየተንሸራሸሩ ይገኛሉ ከነዛህ መካከል ህዝብ ኮ ስልጣን ይራበው ሁሉ እየነቀለ የሚጥደው የቡና ጎመን አይደለም ሲሉ ዶክተር በድሉ ዋቅጅራ አስተያየታቸውን ሰጥተዋል የሳቸው አስተያየት ምንድነው የሚለውንም በዝርዝር እንነግራቸዋለን ወደ መጀመሪያ መረጃችን ስናልፍ ዶክተር በድሉ ዋቅጅራ የአቶ ጃዋር መሐመድና የአቶ ልደቱ አያሌው ውይይትን በተመለከተ ያሰፈሩትን አስተያየት ነው በመግቢያቸው ላይ ህዝብ እኮ ስልጣን ይራበ ሁሉ የነቀለ የሚጥደው የቡና ጎመን አይደለም ሲሉ አስፈራዋል የጃዋርንና የልደቱን ውይይት አየሁት ሰማሁት ላየው የቀሰቀሰኝ ዋና ነጥብ አንድ ላይ ያመጣቸውን ጉዳይ የማወቅ ጉጉት ነበር አገኘሁት ያቀረቡበት መንገድ ነው ልዩነቱ የጃዋር በፖለቲከኛ ወይንም በስለትና መሰሪነት የልደቱ በወታደር ወይንም ጉልበትና ማስፈራራት ከመቅረቡ በስተቀር መስከረም 30 የመንግስት ህጋዊ ተቀባይነት ስለሚያበቃ መንግስት እኛ የምንለውን የማይቀበል ከሆነ ህዝቡ ከኛ ጋር ቆሞ መንግስትን እንዲቃወም እንዲታገል ነው በጎ ነገራቸው መንግስት ከተቃዋሚ የፖለቲካ ፓርቲዎች ጋር በሁኔታው ላይ መወያየትና መስማማት አለበት የሚለው ነው በርግጥ መንግስት ይህንን ማድረግ አለበት ይህ ህዝብ በኮሮና ድቀቱ ላይ በፖለቲካ ምክንያት የሚፈጠር ነውጥን የሚሸከም ትከሻ አይደለም የሚሰማ ጆሮ የለውም የጃዋርና የልደቱ ትልቁ ችግር ህዝብን በኪሳቸው እንደያዙት ሳንቲም ሲፈልጉ ሊያስቀምጡት ሲፈልጉ ደግሞ አውጥተው ሊጠቀሙበት ደፍነው ለጅምላ ግዢ ዘርዝረው ለችርቻሮ ሊያውሉት የሚችሉት አድርገው መቁጠራቸው ነው ህዝቡን እውን ቢያውቁት የትላንቱን ውይይታቸውን ይዘውለት ለመቅረብ ባልደፈሩ ነበር ይላሉ ዶክተር በድሉ ዋቅጅራ በተለይ እዚህ ላይ የልደቱ ድፍረት ለከታል ነበረው ከመስከረም 30 በኋላ መንግስት ስብሰባ እንኳን ለመምራት መብት እንደሌለው ሲናገር ስለራሱ ሀገር የሚያወራ ፈጽሞ አይመስልም በወረርሽኝ ምክንያት ምርጫ ስለተራዘመበት መንግስት ሳይሆን ሀገር ለቅቄ እወጣለሁ ያለበትን ቀን ስላላከበረ ቅኝ ገዢ የሚያወራ ነበር የሚመስለው የሚገርመው ከወራት በፊት ልደቱ ተቃዋሚ ፓርቲዎችን 10000 ፊርማ እንዲያሰባስቡ መጠየቅ ፓርቲዎችን ማዳከምና እንዳይመሰረቱ ማድረግ ነው ባለበት አፉ ዛሬ 100 ሚሊዮን ህዝብ ከጎኑ እንደሆነ በሙሉ ልብ ሲናገር መስማት ጤንነቱን ያጠራጥራል ህዝብ እኮ ስልጣን ይራበው ሁሉ የነቀለ የሚጥደው የቡና ጎመን አይደለም ውይይታቸውን ልብ ላለ የልደቱና የጃዋር ልዩነት ምንም እንኳን ጃዋር የፖለቲካቸውን የመፍትሄ ሐሳብ ግልጽ ባያወጣም ለችግሩ የሚያቀርቡት የመፍትሄ ሐሳብ ላይ ነው በግሌ የጃዋር ፓርቲ የሽግግር መንግስትን እንደ መፍትሄ የሚያቀርብ አይመስለኝም ዶክተር መራራና ጃዋር ራሱ የፖለቲካ ሳይንስ ተማሪዎች በመሆናቸው እውቀታቸውን ተጠቅመው የተሻለ ሐሳብ ሊያቀርቡ ይችላሉ ብዬ ገምታለሁ የልደቱ የሽግግር መንግስት ሐሳብ ግን እንዳለው ቀድሞም በቀዳማዊ ኢሃዲግ መውደቅ ፍትጊያ ወይም በ2009ና 10 የነበረ ዛሬም ከኮሮና ጋር ያለ ነው ለደቱ ከፍተኛ የስልጣን ፍላጎት ያለው ይመስላል በሌላ በኩል ደግሞ የ97ቱ ምርጫ ህዝባዊ ቅቡልነቱን እንዳወረደውና የሚፈልገውን የስልጣን እርካብ እንደማያስረግጠው ያውቃል በመሆኑም ፓርቲዎች በመዋጮ የሚያቋቁሙት የሽግግር መንግስት ነው ብቸኛ የማርያም መንገዱ ይሄው ነው በርካታ ሀገሮች በኮሮና የተነሳ ምርጫ አራዝመዋል የትኛው ሀገር ነው የሽግግር መንግስት የመሰረተው የሽግግር መንግስት የተወሰነ ጊዜ ተሰፍሮለት የሚመሰረት ነው አሁን ያጋጠመው ችግር ወረሺ ነው 6 ወር ወይም አመት ሊወስድ ይችላልና አናውቅም ይላሉ ዶክተር በድሉ ዋቅጅራ በመጨረሻም ለሁለቱም ሲሉ ያሰፈሩት ጽሁፍ ፖለቲከኛ መሆን ካሻችሁ ህዝቡን እወቁት አክብሩት አክብሮታችሁ ቀርባችሁ ከመወቃችሁ ይሁን ህዝብን የማያከብር ፖለቲከኛ ህዝብን ሊመራ አይችልም ህዝብን አክብሩ ህዝብ ጉልበት ስትፈልጉ የምትገዙበት የሚስጥር ኪሳችሁ ሳንቲም
سلطان سيرباتشو يينك ألاتشو يمت تدوت يغواراتشو غومن أدرغاتشو آت تكتاروت سيلو دكتر بدلو واقجرا صوفاتشون ياتنقق اللو بنقراتش اللاي بمقبياتشو هزبكو سلطان يرابو هلو يينك ألا يميت دو يبونا غومن أيدلم بلوال يبونا غومن انديت يعلنو هساف ستوبت بكتاي سلا بونا غومن مرجوشن أسا واسبن يزن اللاتشون كربالن ሌላኛው መረጃችን የጦር መሳሪያ አዋጅን ይመለከታል። በኢትዮጵያ የጦር መሳሪያ ያለው ማንኛውም ተቋም ወይም ግለሰብ የማስመዝገብ ግዴታ እንዳለበትና ይህንንም ተግባራዊ የሚያደርግ አዋጅ ስራ ላይ መዋሉን ጠቅላይ አቃቢ ሕግ ተናግሯል። የጦር መሳሪያ ያለው ማንኛውም ተቋም ወይም ግለሰብ በሁለት አመታት ውስጥ ነው የማስመዝገብ ግዴታ የተጣለበት። ይህንንም ስራ ላይ የሚያውል አዋጅ ተግባራዊ መሆኑን የፌደራል ጠቅላይ አቃቢ ሕግ ወይዘሮ አዳነች አበቤ ከኢዚያ ጋር በነበራቸው ቆይታ ይፋ አድርገዋል። የጦር መሳሪያን የመያዝ የመግዛትና የመሸጥ ስርዓቱ በመንግስት እውቅና ብቻ የሚያደርግም አዋጅ ተግባራዊ ሆኗል ስራ ላይ ውሏል ሲሉም ተናግረዋል። በሀገራችን ከጦር መሳሪያ ጋር በተያያዘ የተለያዩ ክስተቶችን ተመልክተናል። ለደስታ የተሰባሰቡ ለሰርግ የተሰባሰቡ እድምተኞች ለደስታ ብለው በተኮሱት ጥይት የሰው ህይወት ማለፉን እንዲሁም ደግሞ በሐዘን ወቅትም ጥይት የመተኮስ ባህል እንዳለም ይታወቃል። ይህንን በተመለከተ የሰው ህይወትም እንደጠፋ ይታወቃል። እንግዲህ ይህ አዋጅ መውጣቱ ምናልባትም ዘገየ ካልተባለ በስተቀር ተገቢነቱ የሚያጠያይቅ አይደለም። ከጦር መሳሪያ ጋር በተያያዘ የተከሰቱ ነገሮችን እንደው እንዳስረጅነት ብናነሳ እንኳን በባህር ዳር ከተማ በዚህ ዓመት በለክሶ ላይ የተተኮሰ ጥይት የሌላ ሰው ህይወት ማጥፋቱ ይታወሳል። ለክሶ የነበረው በተመሳሳይ በጥይት ህይወቱ ላለፈውም ሰው ነበር። በ2011 ደግሞ በማዕከላዊ ጎንደር ዞን አዘዞ ጠዳ ክፍለ ከተማ ሰርግ ለማድመቅ ከቤተ ዘመድ የተተኮሰ ጥይት የሙሽሪትን ህይወት ቀጥፎ ደስታ ወደ ሐዘን መቀየሩ የቅርብ ጊዜ ትዝታችን ነው። በተመሳሳይ በ2011 የካቲት ወር አካባቢ በቢሾፍቱ አቅራቢያ በሊበን ዝቋላ ወረዳ በመትገኘው ትንሿ የገጠር ከተማ አሹፌ በተባለ ቦታ የአንድ ሆቴል ምርቃት ላይ የተገኙ ታዳሚዎች በደስታ ወደ ላይ ሲተኩሱ በመሃል መድረክ ላይ ሙዚቃ ሲጫወት የነበረ ታዋቂ ኦሮምኛ ዘፋኝ ልቡን ተመትቶ ህይወቱ ማለፉም በእኛው ሀገር በኢትዮጵያ የተከሰተ ነው። ስለ ድምጻዊው አማማት በወቅቱ መረጃ የሰጡ አንድ የጸጥታ አባል በሃይማኖት አባቶችና በገዳዎች ምክር ጭምር ጥይት መተኮስ ቀርቶ እንደነበር ቢናገሩ ለውጡን ተከትሎ በተለያዩ በዓላትና አከባበሮች ላይ ደስታንም ሆነ ሐዘን ለመግለጽ እንደተጀመረ እኚሁ የጸጥታ አባል ተናግረው ነበር። እንግዲህ ለውጥ የሚባለው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ነው። በለውጡ ሰበብ ብዙ ነገሮች እንደተከናወኑ ይታወሳል። ከለውጡ በፊት እንግዲህ በ2004 የቀድሞ ጠቅላይ ሚኒስትር ታቸው ከተሰማ በኋላ በአርባ ምንጭ ከተማ በመንግስት ባለ ስልጣናት እዛዝ በተዘጋጀው የሐዘን ዝግጅት ላይም የአካባቢው ታጣቂዎች በሙሉ ለሐዘን መግለጫ የሚሆን ጥይት እንዲተኩሱ መታዘዛቸው ይታወሳል። በሐዘን መግለጫው ዝግጅት ወቅት የከተማው ታጣቂዎች በሙሉ እንዲተኩሱ ያልተኩሱ የመሳሪያ አፈሙዝ እየተሸተተ መሳሪያውን እንዲያወርድ ማስጠንቀቂያ መሰጠቱም እንደዚሁ ይታወሳል። በወቅቱ በተተኮሱ ጥይቶች አንድ አዋቂ ወዲያውኑ ሲሞቱ አንድ ወጣት ደግሞ ቆስሎ ሆስፒታል መግባቱም እንዲሁ ታሪክ መዝግቦት የሚገኝ ነው። የመንግስት ባለ ስልጣናትም በመገናኛ ብዙሃን ቀርበው ህዝቡ በመሪው ሞት በከፍተኛ ሁኔታ በማዘኑ በተተኮሰው ጥይት ሰው እንደሞተና የሰው መሞትም ይሁን መቁሰል ከህዝቡ ሐዘን ብዛት የተከሰተ እንደሆነ ሲገልጹ ተሰምተዋል። መንግስትም ለእንዲህ ያለ ትዕይንት አካል ሆኖ ያውቃል ለማለት ያህል ነው። በአገራችን በህገወጥ የጦር መሳሪያ ህይወታቸውን ያጡ ሰዎች እንግዲህ ቀላል የሚባሉ አይደሉም። የቅርብ ጊዜ ክስተቶችን እንኳን ብንመለከት በቡራዮ ከተማ አስተዳደር አቅራቢያ በሚገኝ አንድ ሆቴል ምሳቸውን እየተመገቡ የነበሩት የከተማው ፖሊስ አዛዥ፣ የፊንፊኔ ዙሪያ ልዩ ዞን የኦሮሚያ ልዩ ኃይል አዛዥ እንዲሁም ሌላ የፖሊስ አባልና አንድ ድምጻዊ ላይ ተኩስ ተከፍቶባቸው ኮሚሽነሩ ሲገደሉ ሌሎች ቆስ
መስለዋል። በአምቦ ከተማም ለብልጽግና ፓርቲ ድጋፋቸውን ለመግለጽ የወጡ ሰልፈኞች ላይ በተወረወረ ቦምብ 29 ሰዎች መቁሰላቸው ይታወሳል። በተመሳሳይ በጊንጪም አንድ ፖሊስ ጣቢያ ላይ ቦምብ ተወርውሮ እንብዛም ጉዳት ባያደርስም ድርጊቱ ግን መፈጸሙ የቅርብ ጊዜ ተውስታችን ነው። የጦር መሳሪያ አስተዳደርና ቁጥጥር አዋጅ አሁን ላይ መሰናዳቱን ጠቅላይ አቃቤ ሕግ ይፋ አድርጓል። በሁለት አመታት ውስጥ ተቋምም ሆነ ግለሰብ የጦር መሳሪያ ካለው እንዲያስመዘግብ ከዚህ በኋላ ግብይቱም በመንግስት እውቅና የሚፈጸም ነው ብለው ጠቅላይ አቃቤ ሕግ ወይዘሮ አዳነች አበቤ ይፋ አድርገዋል። ይህ መልካም ነው። ተግባራዊነቱ እንግዲህ ምን ያህል ነው የሚለውን በቀጣይ የምናየው ይሆናል። ለዚህ ዘገባ የትና የትፈሩ የተባሉ ጸሐፊ በአዲስ ዘመን ያወጡትንም ጽሑፍ በዋቢነት ተጠቅመናል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።